ይባላል or development DBA የሚባል የproduction support DBA ስራ you will have a system in place SQL server already installed application is already up and running business as usual እየቀጠለ ነው ምናልባት ከዚህ በፊት የነበሩ DBAዎች server install አድርገው configure አድርገው ሁሉ ነገር up and running አድርገዋል ኦኬ ካምፓኒው ማይክሮሶፍት SQL serverን ይጠቀም ነበር በብዛት so የDBA ቲም serverን build አድርጎ configure አድርጎ already setup አድርጎ አስቀምጧል ኦኬ so production support DBA የሚባሉ ሰዎች እነዚህ already up and running የሆኑ SQL serverዎችን day to day babysit ማድረግ ነው so making sure they are up and running 24/7 and then if something happens fix ማድረግ ነው performance tuning you know you can consider this as an in the መኪና so መኪና አዲስ መኪና ስትገዙት after 8000 ማይል or 10000 ማይል ሜንቴናንስ ያስፈልገዋል right so መጀመሪያ ላይ መኪናውን የሰራው አሴምብል ያደረገው የዴቨሎፕመንት DBA or more of architecture DBA ነው የፕሮዳክሽን ሰፖርት DBA ስራ ምንድነው ይሄንን መኪና ቱን አፕ ማድረግ ኦይል መቀየር ብሬክስ ያደርግ ፊክስ ማድረግ ነው so ይሄ ምን ይጨምራል ባክአፕ ኤንድ ሪስቶር ስትራቴጂ ኢን ፕሌስ የተደረጉትን በአርኪቴክቸር DBA እነሱን ሞኒተር ያደርጋል ትራብል ሹት ያደርጋል security probably እንግዲህ security based practices follow በማድረግ የአርኪቴክቸር DBA already security logins users እንዲሁም permission setup አድርጓል so ያንን አንዳንዴ revoke ማድረግ deny ማድረግ access መስጠት or ደግሞ orphan user situation happens ያድርግ orphan user fix ማድረግ ዩዘሮችን ከአንድ ቦታ ሎጊን ማድረግ አንድ ካምፓኒ ለቆ ሲወጡ ሪሙቭ ማድረግ አክሰሳቸውን ይሄ ሴኩሪቲ ሪሌትድ ዴይ ቱ ዴይ የፕሮዳክሽን ሰፖርት DBA ስራ ነው ወደ ሃይ አቬይላቢሊቲ ኤንድ ዲዛስተር ሪከቨሪ ሶሉሽን ስንመጣ ደግሞ የተለያዩ የሃይ አቬይላቢሊቲ የዲዛስተር ሪከቨሪ ሶሉሽኖች አሉ ለምሳሌ ሚረሪንግ አለ ሎክ ሺፒንግ አለ always on availability group አለ of course we have የዊንዶውስ ሳይድ ደግሞ ዊንዶውስ ፌሎቨር ክላስተር አለ የሲኳል ሳይድ FCI ፌሎቨር ክላስተር ኢንስታንስ ምንለው አለ so እነዚህ አርኪቴክቸር DBA ሴትአፕ አድርጓቸው ሪኳየርመንት ጋዘር አድርጎ ማኔጅመንትን አነጋግሮ ዳውን ታይም how much down time can you afford how much data can you afford to lose የሚለውን ጥያቄ ጠይቁ already system in place አድርጓል high availability solution so የፕሮዳክሽን DBA ስራ ምንድነው እነዚህን የሃይ አቬይላቢሊቲ ሶሉሽኖች ሞኒተር ማድረግ ነው የተለያዩ ቱሎች አሉ third party ቱሎች አሉ እንዲሁም ኔቲቭ ቱሎች አሉ ከሲኳል ሰርቨር ጋር አብረው ይመጡ እነዚህን ሞኒተር ማድረግ ነው ፌል አድርገው ሲገኙ ደግሞ ፊክስ ማድረግ ነው ኦኬ HDRን በተመለከተ ይሄ ነው ኦሎሶን ሞር ደግሞ ኦሎሶንን ስንመጣ ኦሎሶን ዳሽቦርድ አለ you know ኤረር ሎግን ቼክ ያደርጋል በየቀኑ ኢቨንት ቪወርን ቼክ ያደርጋል ዊንዶውስ ሳይድ ያሉ ኤረሮችን ቼክ ለማድረግ የክላስተር ኤረር ሎግን ቼክ ያደርጋል ሶ እንዲህ ያለ እንግዲህ ኦኤሱን ሞር ደግሞ ሲኳል ሰርቨርን አፕ ኤንድ ራኒንግ እንዲሆን ሰላማዊ መልኩ እንዲቀጥል ቼክ ያደርጋል ሞኒተር ያደርጋል ትራብል ሹት ያደርጋል እንዲሁም አለርቶችንም ይከታተላል ማለት ነው ኦኬ እሺ ሌላኛው የፕሮዳክሽን ሰፖርት DBA ስራ ምንድነው የተለያዩ ዴቨሎፐሮች አሉ የአንድ ኦርጋናይዜሽን ውስጥ የሚሰሩ ኮድ የሚጽፉ ቲሲኮል ኮድ የሚጽፉ or ደግሞ SSRS ሪፖርት ክሬት የሚያደርጉ or SSIS ETL ፓኬጅ ክሬት የሚያደርጉ የአናሊሲስ ሰርቪስ ደግሞ ኪዩብ ዴቨሎፕ የሚያደርጉ የተለያዩ DBAዎች አሉ ዴቨሎፐሮች አሉ እነዚህ ዴቨሎፐሮች የጻፏቸው ኮዶች የሰሯቸው ፓኬጆች እንዲሁም ሪፖርቶች ኦፕቲማል ናቸው ወይ are they going to affect performanceአችንን ዲግሬድ ያደርጉብናል ወይስ አያደርጉብንም የሚለውን በየቀኑ ሪቪው እያደረገ ኮድ ሪቪው እያደረገ እንዲሁም እነሱን ዲፕሎይ በማድረግ አድሚኒስተር የሚያደርገው የፕሮዳክሽን ሰፖርት DBA ስራ ነው so አንድ ሰው DBA ለመሆን ቲሲኮል ዕውቀት ያስፈልገዋል or ደግሞ SSRS SSIS ይብዛም ሚነስም ማወቅ አለበት ተብሎ የሚባለው probably enterprise level SSRS report create ላታረጉት ይችላልላችሁ ETL package ላጽፉት ይችላልላችሁ ግን you need to know how to maintain those how to manage those how to configure those ስለዚህ ምናልባት አብዛኞቻችሁ እዛ ኤሪያ ላይ ድክመት ካላችሁ ሶ ሪቪዚት እንድታረጉ አንዳንድ ቪዲዮዎችን ያያችሁ ራሳችሁን እንድታጠነክሩ ሪኮመንድ አደርጋችኋለሁ ሌላኛው ሞር የኦላፕ ሲስተም እና የኦኤልቲፒ ሲስተም አለ የኦኤልቲፒ ሲስተም የሚባለው ሞር any organization
SQL serverን እንደ ፕላትፎርም ሲጠቀም እንግዲህ ዌብሳይት ሊኖረው ይችላል ዌብ አፕሊኬሽን ኦር ሞባይል አፕሊኬሽን ሊኖረው ይችላል እነዚህ አፕሊኬሽኖች በሙሉ ባክኤንድ ላይ ዳታቸውን ስቶር የሚያደርጉት ሪሌሽናል ዳታቤዝ ማኔጅመንት SQL server ውስጥ ነው ሞር እንግዲህ ማይክሮሶፍት SQLን ከተጠቀሙ ማለት ነው ሶ ይሄ ሞር frequently update frequently insert frequently delete እና frequently select የሚደረጉት ሰርቨሮች የSQL ሰርቨሮች we call them OLTP online transactional processing የምንላቸው ናቸው very good example could be ATM or a bank mobile applicationaቸውን ሲጠቀሙ ዳታቸውን ኢንሰርት ዲሊት የሚያደርገው ገንዘብ ከአንድ ቦታ ወደ አንድ ቦታ ትራንስፈር ስታደርጉ የኦኤልቲፒ ሲስተም ኦኤልቲፒ SQL server ነው ታች ያደርጋችሁ ያላችሁት ዳይሬክትሊ ክላይንቶች ዳታቸውን ኢንሰርት ዲሊት አፕዴት የሚያደርጉት through ዌብ አፕሊኬሽን or ሞባይል አፕሊኬሽን የኦኤልቲፒ ሲስተማችንን ነው ታች የሚያደርጉት ሌላኛው ደግሞ የኦላፕ አለ ሞር ኦፍ አናሊቲክስ ነው የኪዩብ ዴቨሎፐሮች አሉ የሪፖርት ራይተሮች አሉ የዳታ ሳይንቲስቶች አሉ ሂስቶሪካል ዳታ or ደግሞ የካምፓኒውን ዳታ በማየት ኢንፈረንስ ቢልድ የሚያደርጉ ሞዴል ቢልድ የሚያደርጉ ሶ ላስት ይር ይሄን ያህል ሽጠናል 10000 እቃ ሽጠናል or ይሄን ያህል ሽጠናል ይሄን ያህል ሬቨኑ ነበረን so based on this how much is የሚቀጥለው 10 አመት ኢንካማችን ምን ያህል ኤክስፔንስ ይኖረናል ምን ያህል ኢንካም ይኖረናል and ኢንቨንተሪያችን እንዴት አድርገን ብናስተካክል ሞር ፕሮዳክቲቪቲያችንን መጨመር እንችላለን and so forth እነዚህ የመሳሰሉ ጥያቄዎችን የሚመልሱ አናሊቲክስ ስራ ላይ የሚሰሩ ሰዎች ሞር ቢዝነስ ኢንተለጀንስ ሞር ዳታ ሳይንቲስቶች የሚጠቀሙት የአናሊቲክስ or የኦላፕ ሲስተም አለ so as a DBA you should be able to know OLTP ምንድነው ኦላፕ ምንድነው ሁለቱ እንዴት ይገናኛሉ የዳታ ዌርሃውሳችንን or ደግሞ ይሄ ኦላፕ የሚባለውን ሰርቨራችንን እንዴት ነው ሎድ የምናደርገው because ይሄ የዳታ የኦላፕ ሲስተማችን or ሰርቨራችን ዳታቤዛችን ዳታውን ከየትም አያመጣውም it's OLTP ዳታቤዝ ነው የሚያመጣው ይሄን OLTP ዳታቤዝ ቼክ እያደረገ ወደዚህ ወደ ኦላፕ usually ሎድ የምናደርገው ETLን ተጠቅመን ነው or replicationን ተጠቅመን ነው ሌሎች የዳታ ዌርሃውስ ሎድ ማድረጊያ ቱሎች ይኖራሉ third party ቱሎች so DBA ራሱን ከነዚህ አይነት ቱሎች ጋር ከነዚህ አይነት ቴክኖሎጂዎች ጋር ኢንትሮዲዩስ ማድረግ አለበት so ሪኮመንድ ማድረጋቸው የ3 weeks boot camp ስትጨርሱ ምንድናቸው ዳታ ዌርሃውስ ምንድነው እንዴት ነው ዳታ ዌርሃውስ ቢልድ የሚደረገው ዳታ ዌርሃውስ እንዴት ነው ሎድ የሚደረገው what are different mechanisms like replication አለ ETL አለ so ራሳችሁን ኢንትሮዲዩስ አድርጉ ከነዚህ ያን ነገሮች ጋር because one way or another way ይሄን የዳታ ዌርሃውስ ሰፖርት ታደርጋላችሁ you might not be asked to build full fledged የሆነ የዳታ ዌርሃውስ ሲስተም ቢልድ እንድታደርጉ ላትጠይቁት ትችላላችሁ but you will definitely be asked to maintain OLTP እና OLAP ሲስተምን ሜንቴን እንድታደርጉት ትጠይቃላችሁ ኦኬ so ይሄ ነው ሜንቴን እንድታደርጉት ትጠይቃላችሁ ኦኬ so ይሄ ነው ሌላኛው as a DBA እንግዲህ SSRS ሪፖርቶች አሉ or okay go ahead okay so OLAP እና OLTP መጠቀም እንችላለን ግን በጣም ኮምፕሌክስ የሆነ በጣም ብዙ ፋይሎች እና ብዙ ዳታዎች ሲኖሩ የትኛው ነው more preferable የምናደርገው I don't know if I get your question so completely ሁለቱም የተለያዩ ነገሮች ናቸው okay የOLTP system like I said it's more of transactional ይሄ ላይቭ የሆነውን አፕሊኬሽንሽን ሰፖርት የሚያደርግ ነው ለኢንሰርት አፕዴት ዲሊት OLAP ደግሞ more ይሄንን ዳታ frequently either nightly ሊሆን ይችላል or hourly ሊሆን ይችላል depending on the የራሳችሁ የዳታ ዌርሃውስ አርኪቴክቸር ዳታችሁን ወደ OLTP ወደ OLAP ወደ OLAP ሰርቨር ሙቭ ታደርጉትና አናሊቲክስ ሰዎች እንግዲህ ኪዩብ ቢልድ እንዲያደርጉ or ደግሞ ሞዴል ቢልድ እንዲያደርጉ ኢንፈረንሻል የሆነ ሪፈረንስ እንዲያደርጉ የምንሰጣቸው ሲስተም those two are completely separate ሞር ዳታ የሚኖረው በጣም ሂውጅ የሆነ ዳታ የሚኖረው ዳታ ዌርሃውሳችን ላይ ነው or ደግሞ OLAP ሲስተማችን ላይ ነው OLTPያችን እስከነቢ ትንሽ ነው በሳይዝም የሚሆነው because you don't want to keep ብዙ ዳታ OLTPያችን ውስጥ ሂስቶሪካሊ አርካይቭ እናደርጋለን or ደግሞ ወደ OLAP ወደ ዳታ ዌርሃውሳችን ሎድ እናደርጋለን ኦኬ so ሌላኛው እንግዲህ ሪፖርት ነው አንድ ዴቨሎፐር SSRS ሪፖርት ጽፎ አመጣ so
So final product SSRS report probably እኛ ጋር SSRS የተማራችሁ ልጆች ታውቁታላችሁ. So you will get RDL file. ይህን RDL file deploy ማድረግ እንዲሁም ሪፖርቶቹን ኮንፊገር ማድረግ ዳታ ሶርሱን ኮንፊገር ማድረግ URL ላይ አክሰስ መስጠት ዩዘር ክሬት ማድረግ ዲናይ ማድረግ ሪሙቭ ማድረግ ሰብስክሪፕሽን ክሬት ማድረግ ሶ የተለያዩ ሰብስክሪፕሽኖች አሉ SSRS ሪፖርት ይሄ ሪል ታይም ክሊክ ሲደረግ ሪፖርቱን ቪው ልታረጉ ትችላላችሁ ኦር ደግሞ ኦን ናይትሊ ቤዚስ የሆነ ቲም ኦር ኦን አወርሊ ኦር ዴይሊ ዊክሊ ሊሆን ይችላል የሆነ ሪፖርት ልትልኩ ትችላላችሁ ሰብስክሪፕሽን እንለዋለን ሶ ይሄንን ሁላ ኮንፊገር የሚያደርገው DBA ነው ሶ አሁንም SSRS ላይ የአድሚኒስትሬሽን ፓርቱን በደንብ እንግዲህ ፉሊ አንደርስታንድ ለማድረግ እንዴት ነው ሪፖርት የሚሰራው የሚለውንም እንድታቁ ሃይሊ ሪኮመንድ አደርጋለሁ ሶ ይሄ እንግዲህ አብዛኛው አሁን ያልኳችሁ ነገሮች በሙሉ የፕሮዳክሽን ሰፖርት DBA ስራዎች ናቸው ኦልራይት ሶ ፕሮዳክሽን ሰፖርት DBA ዩዥዋሊ ቲም ውስጥ በዛ ብሎ በርከት ብሎ የሚኖረው የፕሮዳክሽን ሰፖርት DBA ነው በተለይ ትልቅ ካምፓኒ ከሆነ የአርኪቴክቸር ኦር ደግሞ database engineers or development DBA የሚባሉት ደግሞ they are more of ስራቸው ምንድነው ሲስተም ሴትአፕ ማድረግ ነው አዲስ ሰርቨር ቢልድ ማድረግ ነው የተለያዩ ኮንቨርሴሽኖች ውስጥ ፓርቲሲፔት ማድረግ ነው ለምሳሌ ማኔጅመንት አለ የትኛውን ሲኮል ሰርቨር ብንጠቀም ይሻለናል ብሎ ሲጠይቃችሁ ዳይሬክተራችሁ or ማናጀራችሁ because they don't know what is the difference between enterprise and standard edition so architecture DBA okay so enterprise edition ለመጠቀም ካሰባችሁ ላይሰንስ ኮስቱ ይሄን ያለው at the same time requirement ይሄ ሃርድዌር requirement ይሄን ያለው ስታንዳርድ ኤዲሽን ተጠቀሙ ከሆነ ይሄን ያለ የሃርድዌር ሊሚቴሽን አለበት this and that ያለ የተለያዩ የአርኪቴክቸር ሚቲንጎች ውስጥ ሞር ኢንጌጅ የሚያደርግ ነው የአርኪቴክቸር DBA እንደገና ደግሞ ሲኮል ሰርቨሩን ኢንስቶል በሚያደርግበት ጊዜ የፖስት ኢንስታሌሽን የፕሪ ኢንስታሌሽን ኮንፊግሬሽን ቼክሊስቶችን ኢምፕሊመንት የሚያደርግ ቤስት ፕራክቲሶችን ኢምፕሊመንት የሚያደርግ what does Microsoft recommend ለምሳሌ ሚኒመም ማክሲመም ሜሞሪ ኮስት threshold for parallelism ምንድነው ማክስ ዲግሪ ኦፍ ፓራሌሊዝም ምንድነው እንዴት ነው ድራይቭን ፎርማት ማድረግ ያለበት በ64K እንዴት ነው ፎርማት ማድረግ ያለበት where do I place my files do I have to put everything in a single basket ለምሳሌ ዳታ ፋይል ሎግ ፋይል temp DB ፋይልን አንድ ቦታ ማስቀመጥ አለብኝ or it has to be in a different so more design ዶክመንቶችን የሚሰራ proof of conceptዎችን የሚሰራ ከዛ ደግሞ ኢምፕሊመንት የሚያደርግ ነው ሲስተም ሴትአፕ ላይ ሞር አርኪቴክቸር DBA ደግሞ ስራ ሌላ ምንድነው ማይግሬሽን ኤፈርት ነው ሶ እንግዲህ ከአንድ ኢንቫይሮንመንት ኦን ፕሬም ወደ አዙር ሊሆን ይችላል ወደ ክላውድ ሊሆን ይችላል ኦር ደግሞ ኦን ፕሬምም ሆኖ ደግሞ ከአንድ ቨርዥን ወደ አንድ ቨርዥን ሳይድ ባይ ሳይድ አፕግሬድ ማድረግ ከተፈለገ የማይግሬሽን ስራ ይሰራል ሶ ሞር ይሄንን ዲዛይን የሚያደርገው ኢምፕሊመንት የሚያደርገው የአርኪቴክቸር DBA ነው ሶ የአርኪቴክቸር DBA ስራ ለምሳሌ ባክአፕ ትራብልሹት ማድረግ ሳይሆን ምን አይነት ባክአፕ ነው ለኛ ዳታቤዝ የሚሆነው ለኛ ኢንፍራስትራክቸር የሚሆነው ለዚህ አፕሊኬሽን የሚሆነው ብሎ ጥያቄ ይጠይቃል ሶ የካምፓኒዎቹን SLA ሰርቪስ ሌቭል አግሪመንት ይጠይቃል RPOችን ምንድነው ስለዚህ based on this I recommend full backup differential backup every 3 days and then transaction log backup every 1 hour and this ያለ ዲዛይን ያደርጋል የአርኪቴክቸር DBA ማለት ነው ሶ HADRንም ፉሊ እንግዲህ ከዳታችን ጋር ከቢዝነሳችን ጋር ኮንቨርሴሽን አድርጎ በዚህ መልኩ ነው ይሄን HADR ሶሉሽን ሪኮመንድ አደርጋለሁ በዚህ ምክንያት እንደዚህ ብናደርግ ዳታችንን ሴቭ ማድረግ እንችላለን ዲአራችን እንደዚህ መምሰል አለበት ሶ ሞር ኦፍ የአርኪቴክቸር ኦር የዴቨሎፕመንት DBA ሲባል እንግዲህ ሲስተም ሴትአፕ ማድረግ ዲዛይን ማድረግ ነው የሚሆነው ማለት ነው ሶ እነዚህ ሁለቶቹን በደንብ ልዩነታቸውን ምክንያቱም ስራን በምታመለክቱበት ጊዜ እናንተ ራሳችሁን ስኪላችሁን እንግዲህ እስካሁን ስታነቡም ነበር ስትማሩም ነበርና ስኪላችሁንም የሆነ ቦታ ላይ ቆም ብላችሁ እዩትና ዝም ብሎ ክሊክ ያደርጉ ማመልከት ሳይሆን የትኛው ነው ሞር የሚሆነው ለኔ ሶ ሞር ፕሮዳክሽን ሰፖርት ተብሎ ለምሳሌ ETL ሰፖርት ማድረግ SSRS ሰፖርት ማድረግ at least you need to know ETL ምን እንደሆነ SSIS ምን እንደሆነ ማወቅ ይኖርባችኋል ስለዚህ ለዛ ራሳችሁ እንድታዘጋጁ የነዚህን የሁለቱን ስራዎች or የፕሮዳክሽን or የአርኪቴክቸር DBA ስራዎችን ልዩነታቸውን በደንብ ማወቅ ይጠበቅባችኋል ይሄ በጣም ኮር ነው ሶ አሁን የኔ ጎል ምንድነው ለዚህ ሳምንት ከኔ ጋር የምናደርገው ምንድነው ሁለቱም የአርኪቴክቸር DBAውም
የፕሮዳክሽን ሰፖርት ዲቢኤውም የሚሰሯቸውን ስራዎች አትሊስት በተቻለ መጠን እናንተ መንገር ነው when we store database electronically relational database management software ተጠቅመን ነው so SQL Server is one of the relational database management softwares የተለያዩ relational database management softwareዎች አሉ ግን SQL Serverን ተጠቅመን electronically systematically ዳታችንን ስቶር እናደርጋለን so database administration ቅድም እንዳልኳችሁ የአርኪቴክቸር DBA or development DBA or ደግሞ production support DBA አለ እንግዲህ ይሄ ራሱን የቻለ እንግዲህ ካሪየር ነው ዳታቤዛችንን ማኔጅመንት ሶፍትዌራችንን ማኔጅ የምናደርግበት ሜንቴን የምናደርግበት ነው so database management database administrator እንግዲህ የተለያዩ ሪሌሽናል ዳታቤዝ ማኔጅመንት ሶፍትዌሮች አሉ ማይክሮሶፍት ሲኳል አንደኛው ነው ስለዚህ ማይክሮሶፍት ሲኳል ሰርቨር ላይ የሚሰሩ ዲቢኤዎች ምን ይባላሉ MS SQL DBA ነው ማይክሮሶፍት ሲኳል ሰርቨር DBA luckily we have one እዚያውን አብዲ is a Oracle DBA so የኦራክል ዳታቤዝ አድሚኒስትሬተር ይባላል so IBM ማለው የራሱ ዳታቤዝ DB2 you know MongoDB MySQL ኦፕን ሶርሶች እና ፔድ የሆኑ የተለያዩ የሪሌሽናል ዳታቤዝ ማኔጅመንት ሶፍትዌሮች አሉ ይሄንን እንግዲህ ዳታን ማኔጅ የሚያደርግ ሜንቴን የሚያደርግ ሰው ዳታቤዝ አድሚኒስትሬተር ይባላል it could be architecture DBA it could be production support DBA alright RDBMS ደግሞ ምንድነው ይሄንን ተርም ተደጋግሞ ሲጠራ ተሰሙ ይችላልላችሁ ኦኬ ይሄ RDBMS እንግዲህ ሪሌሽናል ዳታቤዝ ማኔጅመንት ሲስተም ነው እንግዲህ but relationship in the form of and record and data in the form of row and column store የምናደርግበት ዳታችንን ማኒፑሌት ለማድረግ የምንጠቀምበት ሶፍትዌር ነው ሪሌሽናል ሞዴል ነው የሚጠቀመው በጣም ቀላል ነው ላርጅ ሴት ኦፍ ዴታ በቀላሉ በሮ እና በኮለም ስቶር ማድረግ የሚያስችለን እንግዲህ ሲስተም ነው so ይሄ ሲስተም SQL Server ሊሆን ይችላል it could be Oracle it could be የተለያዩ relational database management softwareዎች አሉ አንዳንድ relational database management software ያልሆኑ አሉ ለምሳሌ MongoDB ሰምታችሁ ከሆነ it's not relational it doesn't store the data in the form of column እና row አይደለም ስቶር የሚያደርገው completely different የሆነ structure ነው ዳታን ስቶር የሚያደርገው so any software በኮለም እና በሮ መልኩ ዳታን ስቶር የሚያደርግ ከሆነ ሪሌሽናል ሞዴል ነው የሚባለው ሪሌሽናል ዳታቤዝ ማኔጅመንት ሶፍትዌር ይባላል ሶ ለምንድነው SQL ሰርቨርን አዝ ሪሌሽናል ዳታቤዝ ማኔጅመንት ሶፍትዌር ሞር ተመራጭ የሚሆነው ሶ እንግዲህ ማይክሮሶፍት ዓለማችን ላይ አንደኛው ካምፓኒ ነው $1 trillion ካምፓኒ በጣም ለብዙ አመት ማይክሮሶፍት ሪፋይን ሲያደርገው የተለያዩ ፊቸሮችን የተለያዩ ቴክኖሎጂዎችን እየጨመረ ሲያሳድጋቸው የመጣ በተለይ SQL ሰርቨር የሪሌሽናል ዳታቤዝ ማኔጅመንት ሶፍትዌር በጣም የታወቀ ነው ሪላያብል ሰፖርት አለው ማይክሮሶፍት በጣም ሪላያብል ነው ከሌሎቹ ዋናው ኢንክሪፕት ዳታ ሴኩሪቲዝ ለብዙ ካምፓኒዎች ማይክሮሶፍትን የሚመርጡት ከኢንክሪፕሽን አንፃር ነው አንዳንድ ካምፓኒዎች MySQL you know not probably እንደውም ኢትዮጵያ ሰምታችሁ ከሆነ ማይክሮሶፍት የሚጠቀም የለም አንደኛ it's expensive ኦፕን ሶርስ ነው የሚጠቀሙት ኦፕን ሶርስ ሲጠቀሙ ኮዱን ሰው ሪኮምፓይል አድርጎ ሃክ ለማድረግ ይቀላል የማይክሮሶፍት ኮድን ግን ከሴኩሪቲ አንፃር በጣም ተመራጭ ነው ኮስት ኢፌክቲቭ ነው always on availability እንግዲህ probably ስታጠኑ ነበር እስካሁን ድረስ እና always on availability የሚባለው 2012 ላይ ማይክሮሶፍት ሪሊዝ ያደረገው የhigh availability and disaster recovery feature ነው ዳታችንን highly available at the same time ደግሞ ከዲዛስተር እንድንጠብቅ የሚያደርግ feature ነው ከማይክሮሶፍት ጋር የሚመጣ it's an enterprise feature actually ግን አንደኛው ተመራጭ ያደርጋል በተለይ these days ማይክሮሶፍትን ሌላኛው enhanced የሆነ performance በጣም ቆንጆ ነው in terms of performance ከሌሎቹ more ሰርቨራችን ፈጣን ነው alright so ስለ SQL server ስንነጋገር እንግዲህ ሁለት ነገሮችን በዋናነት እናያለን ኦር ደግሞ ከአፕሊኬሽን እንጀምር ሶ እንዴት ነው አንድ ሪኩዌስት የሚመጣውና ዳታቤዛችንን ሂት የሚያደርገው let's say
ጊፍቲን እንውሰዳትና ጊፍቲ ለምሳሌ she wants to go somewhere and then she wants to book a flight. So flight book ስታደርግ simply she will just go to one of the sites, booking sites, Expedia or Priceline. She will go there. Now, I just want to go to this place and then I just want to stay there for this amount of days and my return is እንደዚህ more user friendly ሆነ ለሁሉም ሰው ማንም ይሄ ኢንተርኔት ሰርፍ ማድረግ ለሚችል ሰው የዌብ ሰርቨር አለ የፍሮንት ኤንድ እንለዋለን እሱን ጊፍቲ እዛ ዌብ ሰርቨር ላይ ነው የምትሄደው Priceline and here give me 1 second. Sorry guys. So yeah, here your web server, it's more of በጣም ኢዚ ለማየትም or ለመጠቀምም ኢዚ የሆነ የዩዘር ኢንተርፌስ ነው ዩአይ ያለው ነው የዌብ ሰርቨር ከዚህ ዌብ ሰርቨር እንግዲህ ሪኩዌስት ይመጣል ጊፍቲ I want to go to Miami and then ከዚህ ቀን my flight and my hotel እንደዚህ ቡክ ስታደርግ ይሄንን ኮንቨርት አድርጎ ወደ አፕሊኬሽን ሰርቨር ይልከዋል ይሄ አፕሊኬሽን ሰርቨር ደግሞ ዳታውን ለዳታቤዝ ሰርቨር ይልከዋል could be እንግዲህ ሪሌሽናል ዳታቤዝ ማኔጅመንት ከሆነ SQL ሰርቨር or Oracle ሊሆን ይችላል በዚህ መልኩ ሪኩዌስቱ ከዌብ ሰርቨር ይሄ ፍሮንት ኤንድ ዩዘር ፍሬንድሊ ከሆነው ከዌብ ሰርቨር በአፕሊኬሽን ሰርቨር ትራንስሌት ተደርጎ ወደ ዳታቤዝ ሰርቨር ይሄዳል ማለት ነው ሶ ይሄ አፕሊኬሽን አርኪቴክቸሩ ይሄን ነው ይመስላል ክላይንት እንግዲህ ሰው ከላፕቶፕ ላይ ተነስታ ዩዘር ኢንተርፌስ or any application ተጠቅማ ወይ ዴስክቶፕ አፕሊኬሽን or ዌብ አፕሊኬሽን ሪኩዌስቷን ትልካለች ዳታ ሪኩዌስት ታደርጋለች ከዳታ ሶ እዚህ ጋር ለምሳሌ ዌብ ሰርቨር ላይ ሆና እሷ I want to go to Miami ስትል from this location to Miami or from Miami to this location ስትል ዳታውን ፍሮንት ኤንድ ላይ የሚሰጣት ሪኩዌስቷን የሚመጣው ከዳታቤዝ ሰርቨር ነው because all those flight informations hotel informations will get recorded in a database የፍሮንት ኤንዱ it's just ለፋሲሊቴት ለማድረግ ለማሳለጥ ነው ሪኩዌስቷ ከክላይንት ኮምፒውተር ይመጣል ክላይንት ዌብ ሰርቨሩ or application ሰርቨሩ ትራንስሌት ያደርገውና ለሲኩዌል ሰርቨር ለዳታቤዝ ሰርቨር ይሰጠዋል የዳታቤዝ ሰርቨሩ ደግሞ ዳታውን ሪፕላይ ያደርጋል ይመልስላታል ማለት ነው ሶ ይሄ እንግዲህ የተለያዩ የሃርድዌር ኮምፖነንቶች ኢንተራክት ያደርጋሉ በዋናነት ግን you guys can imagine እንግዲህ over the network ነው every communication የሚደረገው በተለይ these days የኢንተርኔት ዓለም ላይ ነው ያለ ነው so everything is over the network you can book a flight from anywhere you can access a website from anywhere world wide web ነው እንግዲህ so ኢንተርኔትን በመጠቀም ዳታን ሪኩዌስት አክሰስ ማድረግ ዳታቤዝ ሰርቨራችን ደግሞ ይሰጠናል ያን ሪኩዌስት ያደረግነው ዳታ ማለት ነው የሲኩዌል ሰርቨር አርኪቴክቸሩን ካየ ነው ግን የተለያዩ ኮምፖነንቶች ወይ የተለያዩ አንስለሪ ኦብጀክቶች አሉት ለምሳሌ የሲኩዌል ሰርቨር ዳታቤዝ ኢንጂኑ እንግዲህ ሪሌሽናል ዳታቤዝ ማኔጅመንት ሶፍትዌር ነው ሲኩዌል ስንል ዳታችንን ስቶር የሚያደርገው በኮለም እና በሮ ነው ይሄኛው ፓርት ኦፍ የሲኩዌል ሰርቨር ዳታቤዝ ኢንጂን እንለዋለን ዳታቤዝ ክሬት የምናደርግበት ዳታችንን ስቶር የምናደርግበት ኢንሰርት አፕዴት ዲሊት all kinds of DML and DDL table create የምናደርገው store procedure view trigger all the constraints ዳታችን actual ዳታችን ስቶር የሚደረገው እዚህ ዳታቤዝ ኢንጂናችን ውስጥ ነው so database engine is responsible for all the DML and the DDL operations ሌላኛው ከዳታቤዝ ኢንጂኑ በተጨማሪ የሲኩዌል ሰርቨር ማይክሮሶፍት የሚሰጠን when you pay for license it's a reporting service እዚህ ሪሌሽናል ዳታቤዝ or database engine ውስጥ ስቶር የተደረገውን ዳታ ዩዘር ፍሬንድሊ ወደ ሆኑ ሪፖርቶች ኮንቨርት የምናደርገው ሪፖርቲንግ ሰርቪሳችንን በመጠቀም ነው so it's an ancillary የሲኩዌል ሰርቨር ማይክሮሶፍት የሚሰጠን ነው ነገር ግን
ካልፈለጋችሁት ሪፖርቲንግ ሰርቪሱን አለመጠቀም ትችላላችሁ ግን የሪፖርቲንግ ሰርቪሳችን ከማይክሮሶፍት ዳታቤዝ ኢንጂኑ ጋር የሚመጣው ሞር ለቪዥዋላይዜሽን ነው ዳታችንን በቴብል ፎርማት በቻርት ፎርማት በማትሪክስ በተለያዩ ሞር ዩዘር ፍሬንድሊ ወደ ሆኑ ፎርማቶች የምንቀይርበት ነው so you can use the integrated development environment DBA or developers የሚጠቀሙበትን SSMS ተጠቅማችሁ ዳታቤዝ ኢንጂናችሁ ላይ ኮኔክት ማድረግ ትችላላችሁ or ደግሞ ከዳታቤዝ ከSSMS ላይ ሆናችሁ የጻፋችሁትን ኮድ select statement ለሪፖርቲንግ ሰርቪሱ ሰጣችሁት ሪፖርቲንግ ሰርቪሱ ነው በተለያየ በቴብል በተለያዩ ፎርማቲንግ ከለር በሚያምር መልኩ ነው ሌመን እንዲጠቀመው በሚያስችል መልኩ ኮንቨርት ያደርግልናል ሪፖርቲንግ ሰርቪሱ ሌላኛው ኢንቴግሬሽን ሰርቪሱ ነው ይሄ ኢንቴግሬሽን ሰርቪስ የሚባለው ሞር ቪዥዋላይዜሽን አይደለም ይሄኛው ዳታን ከአንድ ቦታ ወደ አንድ ቦታ ኤክስትራክት ለማድረግ ይረዳናል ከተለያዩ ፋይል ፎርማቶች ከተለያዩ ሶርሶች ዳታችንን ወስደን ትራንስፎርም አድርገን ከኢንቴግሬሽን ሰርቪስ ጋር የሚመጡ የተለያዩ ትራንስፎርሜሽኖች አሉ ሉክአፕ መርጅ you can use almost በጣም ብዙ ናቸው እነዚህ የትራንስፎርሜሽኖች በመጠቀም ዳታችንን ወደ ተለያየ ፎርማት ኦር ዴስቲኔሽን ሎድ ማድረግ እንችላለን so ETL የምንለው ነው ኤክስትራክት ትራንስፎርም ሎድ ይሄኛውን የሲኩዌል ሰርቨር ኢንቴግሬሽን ሰርቪስ በመጠቀም ETL የሚባለውን ኦፕሬሽን መስራት እንችላለን እንግዲህ so one thing በደንብ እንድታስታውሱ ነው ፈልገው ዳታቤዝ ኢንጂናችሁ አለ ይሄ ዳታቤዛችሁ ቴብላችሁ all the columns and rows the actual data gets stored here DML DDL operation everything happens in the database engine ላይ ይሄኛው reporting service is more for reporting ለቪዥዋላይዜሽን ይሄኛው ደግሞ ኢንቴግሬሽን ሰርቪስ የሚባለው ደግሞ ኤክስትራክት ትራንስፎርም እንዲሁም ሎድ ለማድረግ ዳታችንን ከተለያዩ ፎርማቶች it could be from this database engine or it could be from Oracle it could be from Excel it could be from flat file you can extract and then you can apply some transformations using control flow data flow ምናምን የሚባሉ ነገሮችን ከዛ ወደ SQL server ወደ ዳታቤዝ ኢንጂኑ ሊሆን ይችላል or ደግሞ ወደ ተለያዩ ዴስቲኔሽኖች ሎድ ማድረግ ይቻላል so እንግዲህ ቀደም የነገርኳችሁ የሪሌሽናል ዳታቤዝ ማኔጅመንት ሶፍትዌሮች ብዙ ናቸው ማይክሮሶፍት የሚመረጥበት የራሱ የሆነ ምክንያት አለው ግን በተለያየ አጋጣሚ ዳታችሁ ደግሞ ሌላ ሪሌሽናል ዳታቤዝ ማኔጅመንት ሶፍትዌር ላይ ሊሆን ይችላል እንግዲህ ከዛ ወደ ማይክሮሶፍት ዳታ ማምጣት ከፈለጋችሁ የኢንቴግሬሽን ሰርቪስ መጠቀም ትችላላችሁ ሌላኛው አናሊሲስ ሰርቪስ የሚባለው ነው SSS ይሄ አናሊሲስ ሰርቪስ የሚባለው ሞር አናሊቲክስ ነው ስሙ እንደሚናገረው አናሊሲስ የሚሰራበት ኪዩብ እንዲሁም መልቲ ዳይሜንሽናል ዳታ ማይኒንግ ለምሳሌ እዚህ ዳታቤዝ ኢንጂናችሁ ውስጥ አንድ ቴብል ቢኖራችሁ ትራንዛክሽን የሚል ቴብል ቢኖራችሁ የትራንዛክሽን አመቱ ሙሉ የሸጣችሁትን ዳታ ሴልስ ኢንፎርሜሽን ቢኖረው ይሄን አናሊሲስ ሰርቪስ በመጠቀም ዳታ ማይኒንግ ማድረግ ትችላላችሁ ዳታ ማይኒንግ ምንድነው you can look into the table and then try to make some inferences በዚህ ከሄድን next year ምን ያህል እንሸጣለን forecasting okay predictive analysis መስራት ትችላላችሁ okay based on this data you guys can use analysis service to predict something so ለምሳሌ ሎን ሊሆን ይችላል ሎን ኢንፎርሜሽን ዳታቤዛችሁ ውስጥ ካለ ዳታቤዝ ኢንጂናችሁ ውስጥ አናሊሲስ ሰርቪሳችሁን በመጠቀም ሞዴል ክሬት ማድረግ ትችላላችሁ okay when እነዚህን ሪኳየርመንቶች ከተሟሉ you can predict something ይሄ ሰውዬ ዲፎልት ያደርጋል ይሄ ሰውዬ ላይ ከፍለን ይችላል ይሄ ሰውዬ ለሎን ኤሊጂብል አይደለም so analysis cube multi dimensional data እንግዲህ ይሄን አናሊሲስ ሰርቪስ ተጠቅማችሁ so as a DBA of course ሁለት ነገሮች አሉ ሰርቪስ ብሮከር እና ሬፕሊኬሽን እንግዲህ የተለያዩ ሬፕሊኬሽን አይነቶች አሉ ዳታን ከአንድ SQL server ፐብሊሸር ከአንድ ዳታቤዝ ወደ ተለያዩ ሰብስክራይበሮች ፐብሊሽ የምናደርግበት መንገድ ነው could be snapshot replication it could be transactional it could be merge or peer to peer natural እነዚህ ይሄኛው አንደኛው ኮምፖነንቱ ነው as a DBA እነዚህ ሁሉ እንዴት ኢንተራክት ያደርጋሉ ሚሊዮን ማወቅ ይኖርባቸዋል አብዛኛው ሰው ትልቁ ችግሩ ምንድነው የሚያውቀው እዚህ ዳታቤዝ ኢንጂኑ ላይ ነው ብዙ ጊዜ ስፔንድ የሚያደርገው
እዚህ ዳታቤዝ ኢንጂኑ ላይ ብዙ ጊዜ ስፔንድ ያደርግና ሌሎቹን ይተዋቸዋል ሶ አሁን ላይ ባለው ማርኬት እንግዲህ ወርኪንግ ዊዝ በጣም ብዙ ክላይንቶች ብዙ ተማሪዎች እኔ ራሴን ሐሳብ ልስጣችሁ አሁን ያለው ነገር ምንድነው DBA or database administrator የሚባለው it's more of like hybrid DBA ነው hybrid DBA ነው ማለት ምን ማለት ነው I think the DBA should be able to write a report it doesn't have to be more complicated report ግን SSRS report build ማድረግ አለበት እንዲሁም የኢቲኤል ኢንተግሬሽን ሰርቪስን በመጠቀም የተለያዩ ኢቲኤል ፓኬጆችን ክሬት ማድረግ አለበት if not ክሬት የተደረጉ ፓኬጆችን ፓኬጅ ዲፕሎይመንት ሞድ or ፕሮጀክት ዲፕሎይመንት ሞድ የተለያዩ ሞዶችን ተጠቅሞ ዲፕሎይ ማድረግ አለበት ማኔጅ ማድረግ አለበት ትራብል ሹት ማድረግ አለበት ፓኬጅ ፌል ሲያደርግ እንዲሁም አናሊሲስ ሰርቪስ ላይም at least some kind of understanding ሊኖረው ይገባል ሶ ሁሉም ላይ ጊዜያችሁን ኢኩሊ እንድታጠፉና at least እንድታዩዋቸው ሪኮመንድ አደርጋለሁ